ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የዚህን ዳንቴል ክፍል አንድ ላይ እስከዚህኛው ድረስ ነበር የሰራ ነው። በዚህኛው ላሳያችሁ። እስከዚህኛው ድረስ ከክቧ ውጪ 1 2 3 4 5 6 7 8 ዙር ድረስ ነበረ የሰራ ነው። ዛሬ ከዚህ ቀጥሎ ያለው ይሄንን እንዴት ያሰፋን እቺኛውን አንድ የሰራናትን እያጠበብን ሁለተኛውን እንዴት እንደምንጀምር አብረን የምንሰራ ይሆናል። መልካም ቆይታ። እሺ፣ ይሄኛውን ዙር ተመሳሳይ ልክ ከታች ድረስ እየሰራን እንደመጣ ነው። በጥልፍ እንደዚህ ማዕዘናችንን አሳልፈን ሄደን ማዕዘናችንን እንሰራና ይቅርታ፣ ከዛ 3 ሰንሰል 1 2 3 ማዕዘኑን ከ2 ሰንሰል ጋር እዛ ተመሳሳይ ቦታ ላይ 2 ድርብ ክሮሼ። እዚህ ጋ 5 ሰንሰል ነበር የሰራ ነው። 1 2 3 4 5 አሁን 6 ሰንሰል እንሰራለን። 1 2 3 4 5 6 ከዛ ልክ እዚህ ከታች እንደሰራ ነው በአንድ ሰንሰል ባለችበት ቦታ ላይ ነጠላ ክሮሼ 1 ሰንሰል ነጠላ ክሮሼ 1 ሰንሰል ነጠላ ክሮሼ ሰንሰል ነጠላ ክሮሼ 1 ሰንሰል ነጠላ ክሮሼ ሰንሰል የመጨረሻውን እዚህ ጋ 1 ነጠላ ክሮሼ ከሰራን በኋላ 6 ሰንሰል 2 3 4 5 6 ማዕዘናችንን ተመሳሳይ ከታች ጀምሮ እንደሰራ ነው እንሰራለን። 2 ድርብ ክሮሼ 2 ሰንሰል 2 ድርብ ክሮሼ ተመሳሳይ ቦታ ላይ እንሰራና 6 ሰንሰል ልክ እዚህኛው ጋር እንደሰራ ነው 3ቱ ላይ በተጨማሪ ሰርተን እንገናኛለን። ማዕዘኑን ከሰራን በኋላ ማለት ነው። እሺ፣ ዙሩን ስንጨርስ እንደዚህ ነው የሚመጣው። ማዕዘኑን ሰርተን እንገናኛለን አልኳችሁ፣ ይቅርታ። እዚህ ጋር ማዕዘኑ ጋር አሁን ትንሽ ለየት አድርገን እንሰራለን። 6ኛውን ሰንሰል ከሰራን በኋላ 1 2 3 ሰንሰል ያለችበት ቦታ ሄደን በጥልፍ እናገናኝና እዚህ ሰንሰል ያለበትና ድርብ ክሮሼት ባለበት በመሃለኛው ቦታ ላይ በጥልፍ እንደዚህ በመሃሉ አሳልፈን እዛው ቦታ ላይ 1 2 3 ሰንሰል እንሰራና 2 3 ተመሳሳይ ቦታ ላይ 1 ድርብ ክሮሼት እንሰራለን። ከዛ 2 ሰንሰል እዚህ 2 ሰንሰል ያለበት ማዕዘን የምንሰራበት ቦታ ላይ የነበረው ላይ 2 ድርብ ክሮሼ እዚህ ጋር 3 ሰንሰል 1 ድርብ ክሮሼ ከዛ 2 ሰንሰል 2 ድርብ ክሮሼ ከዛ 2 ሰንሰል እዚህ 2 ድርብ ክሮሼ ባለበት በመሃሉኛው ላይ 2 ድርብ ክሮሼ እንሰራለን። እንደዚህ 3 ጊዜ
ሁለት ድርብ ክሮሼ ከሁለት ሰንሰል ጋር ማለት ነው። ከዛ እዚህ ጋር ስድስት የሰራውን አሁን ሰንሰል ሰባት አድርገን እንሰራለን። አሁን አንድ ሁለት ሶስት አራት አምስት ስድስት ሰባት። ከዛ እስካሁን አንድ ሰንሰል አንድ ነጠላ ክሮሼ እያደረግን ነበር እየሰራ ነው። ይሄኛውን ከሰራን በኋላ ግን የምናደርገው እንደዚህ አንድ ሰንሰል ባለበት ቦታ ላይ አንድ ነጠላ ክሮሼ ብቻ እያደረግን እንሰራለን። በእያንዳንዱ አንድ ሰንሰል ባለበት ቦታ ላይ ማለት ነው። አንዳንድ ነጠላ ክሮሼ በተለምዶ ቁንጫ ስራ ተብሎ እንደሚጠራው ማለት ነው። እንደዚህ ይመጣል። ከዛ ሰባት ሰንሰል አንድ ሁለት ሶስት አራት አምስት ስድስት ሰባት። እዚች ሁለት ድርብ ክሮሼ ባለበት መሀለኛው ላይ ሁለት ድርብ ክሮሼ ሁለት ሰንሰል መሀሉ ላይ ሁለት ድርብ ክሮሼ ሁለት ሰንሰል እዚችኛዋ ላይ ሁለት ድርብ ክሮሼ ከዛ ሰባት ሰንሰል አንድ ሁለት ሶስት አራት አምስት ስድስት ሰባት። ተመሳሳይ ልክ እዚህ ጋር እንደሰራ ነው። ማዕዘኖቹን ሁለቱን ማዕዘን እዚኛው ጋር እንደሰራ ነው ሰርተን ዙሩን ስንጨርስ መጨረሻ ላይ በድጋሚ እንገናኛለን። እሺ፣ ዙሩን ስትጨርሱ ልክ እንደዚህ ነው የሚመጣላችሁ። ከዛ ቀጥሎ የምናደርገው እዚህ ሰባተኛ ሰንሰል የመጨረሻ ከሰራን በኋላ ሶስት ሰንሰል ያለበት ቦታ ላይ አንድ ሁለት ሶስት በጥልፍ እናገናኝና በድጋሚ ሁለቱ እዚህ ጋር ሁለቱ ቦታ መሀለኛው ላይ ሄደን አሁንም በአንድ ጥልፍ እንደዚህ አገናኝተን ሶስት ሰንሰል ድርብ ክሮሼ ተመሳሳይ ቦታ ላይ ማለት ነው። ሁለት ሰንሰል እዛው ተመሳሳይ ቦታ ላይ ሌላ ሁለት ድርብ ክሮሼ እንሰራለን። እዚህ ጋር እንደምታዩት ማለት ነው ይታያል። ቀይ ክር ብዙም ለካሜራ አይመችም። ይሄኛውን እንደዚህ እንደ ቪ ቅርጽ የሚመጣውን ነው እየሰራን ያለ ነው። እዚህኛው ላይ ነን አሁን። ከዛ ሁለት ሰንሰል እዚህ ሁለት ሰንሰል ያለበት መሀለኛው ቦታ ላይ ይቅርታ፣ አንድ ሰንሰል አንድ ሰንሰል እዚህ ሁለት ሰንሰል ያለበት መሀለኛው ላይ አንድ ድርብ ክሮሼ አንድ ሰንሰል እዚህ ሁለት ድርብ ክሮሼ ያለበት ላይ መሀለኛው ቦታ ላይ ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ እዛው ተመሳሳዩ ቦታ ላይ አንድ ሰንሰል አንድ ድርብ ክሮሼ እዚህ ሰንሰል ያለችበት ቦታ ላይ በዛ አንድ ሰንሰል ተጨማሪ እዚኛው ሁለት ድርብ ክሮሼ ያለበት መሀለኛው ላይ ሁለት ድርብ ክሮሼ
ከሁለት ሰንሰል ጋር እዛው ተመሳሳይ ተጨማሪ ሁለት ድር ክሮሼ እንሰራለን። እንደዚህ ይመጣላችኋል። ከዛ እዚህ ጋር ስምንት ሰንሰል አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት በየአንዳንዱ ላይ ነጠላ ክሮሼት እንሰራለን። የመጨረሻውን እዚህ ጋር ነጠላ ክሮሼታችንን ከሰራን በኋላ አራት አምስት ስድስት ሰባት ስምንት ሰንሰል ከሰራን በኋላ ልክ እንደዚህ እዚህኛው ስንጀምር እንደሰራ ነው እዚህኛው ጋም እንሰራለን። ሁለት ድርብ ክሮሼት ባለበት መሀለኛው ላይ ሁለት ድርብ ክሮሼ ከሁለት ሰንሰል ጋር እዛው ተመሳሳይ ሁለት ድርብ ክሮሼ ልክ እዚኛው ጋር እንደሰራ ነው። ሰርተን ሙሉውን ዙር ከጨረስን በኋላ በድጋሚ እንገናኛለን። መጨረሻው ላይ ስትደርሱ እንደዚህ ነው የሚመጣላችሁ። እንደምታዩት እጅ እየጠበበች እየሄደችልን ነው። ይህ ሰንሰለቱ ስምንተኛውን የመጨረሻውን ከሰራን በኋላ ስንጀምር የሰራንበት ሶስተኛ ሰንሰለቱ ላይ በጥልፍ እናገናኛለን። ሁለተኛውንም ከዛ ሶስተኛውን እዚህ ሁለት ሰንሰል ያለበት ቦታ ላይ እንሄድና በጥልፍ አገናኝተን ሶስት ሰንሰል ልክ ማዕዘኑን ስንሰራ እንደነበረው ነው የምንሰራው። አሁን ሁለት ሰንሰል አንድ ድርብ ክሮሼት ከሰራን በኋላ እዛው ላይ ሁለት ድርብ ክሮሼ ከዛ አንድ ሰንሰል እዚህ ጋር አንድ ድርብ ክሮሼ አንድ ድርብ ክሮሼ ከሰራንባት ላይኛዋ ላይ አንድ ሌላ ድርብ ክሮሼ ሶስተኛውን እዚህ አንድ ሰንሰል የሰራንበት ቦታ ላይ ከሰራን በኋላ አንድ ሰንሰል እዚህ ጋር ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ ተመሳሳይ ቦታ ላይ ከዛ አንድ ሰንሰል አንድ ድርብ ክሮሼ እዚህ አንድ ድርብ ክሮሼ ካለችው በላይ ላይ አንድ ድርብ ክሮሼ ከዛ አንድ ሰንሰል ሁለት ድርብ ክሮሼ ከሁለት ሰንሰል ጋር በዛው ተመሳሳይ ቦታ ላይ ሌላ ሁለት ድርብ ክሮሼ ይሄንን እዚህ ጋር በደንብ ካስተዋል ነው ስንጀምር እዚህ ጋር ማለት ነው። አንድ ድርብ ክሮሼ ከታች እየሰራን በአንድ ሰንሰል ማዕዘኑን ነበር የጀመርነው። ከዛ ቀጥሎ አሁን ልክ እዚህ ጋር እንደሰራ ነው ሶስት ድርብ ክሮሼ እዚህ ጋርም ሶስት ድርብ ክሮሼ እያደረግን የሰራ ነው ስንጀምር ማለት ነው። አሁን ይሄኛው ሁለተኛው ዙር እንደዚህ ነው የሚጀምረው ልክ ተመሳሳይ እዚህ ጋር እንዳለው ማለት ነው።
እዚህ ጋር 3 ድርብ ክሮሼ፣ እዚህ ጋርም 3 ድርብ ክሮሼ አለ። ልክ እዚህ ጋር አሁን እነዚህን ከሰራን በኋላ እዚህ ጋር 8 ሰንሰል ነበር ከታች የሰራ ነው። አሁን ምንም የምንጨምረው የለም፣ ተመሳሳይ 8 ሰንሰል ነው የምንሰራው። 4 8 ሰንሰል እየቀነስን የመጀመሪያዋን እየዘለን ከዛ ባሉት ቦታዎች ላይ አንዳንድ ነጠላ ክሮሼ እንሰራለን። ከዛ 8 ሰንሰል 2 3 4 5 6 7 8 እዚህ አንድ ማዕዘናችንን 2 ድርብ ክሮሼ 2 ሰንሰል 2 ድርብ ክሮሼ 1 ሰንሰል ተመሳሳይ እዛ ጋር እንደሰራ ነው። ይሄኛውንም እንሰራለን 3 ድርብ ክሮሼ እዚህ ጋር 1 ሰንሰል ይሄ እንደ ማዕዘን ያለውን አንድ ቦታ ላይ 2 ድርብ ክሮሼ ከሁለት ሰንሰል ጋር 2 ድርብ ክሮሼ የምንሰራውን እንሰራለን። 1 ሰንሰል 3 ድርብ ክሮሼ እዚህ ጋር ልክ እንደዚህ ያለውን እዚህ ጋር ሰርተን ተመሳሳይ 8 ሰንሰል ይህንን እንደዚህ እንደሰራ ነው። በእነዚህ ቦታዎች ላይ እያንዳንዱ ይሄኛውን በየማዕዘኑ ላይ ሰርተን ልክ እዚህ ጋር ስንደርስ በድጋሚ እንገናኛለን። ዞሮ እንደዚህ ይመጣል። ከዛ እዚህ ጋር 8ኛ ሰንሰለችንን የመጨረሻውን ከሰራን በኋላ ልክ ከታች ድረስ እየሰራን እንደመጣ ነው በጥልፍ እናገናኝና ከዛ 3 ሰንሰል 1 2 3 ይህንን ተመሳሳይ ነው የምንሰራው። 1 ድርብ ክሮሼ 2 ሰንሰል 2 ድርብ ክሮሼ ተመሳሳይ ቦታ ላይ ከዛ እዚህ ጋር ልክ እንዳለው እዚህኛው ጋር ማለት ነው 1 ድርብ ክሮሼ 5 ሰንሰል 1 ድርብ ክሮሼ እንሰራለን። እዚህ 3 ድርብ ክሮሼት ካለበት ከላይኛው ላይ 1 ድርብ ክሮሼ አምስት ሰንሰል 3 4 5 ወይንም እዚህ ድርብ ክሮሼቱ በላይ ላይ መስራት ካልፈለጋችሁ ልክ እዚህኛው ጋር እንዳለው ተመሳሳይ እንዲሆን እዚህ ጋር 1 ሰንሰል ባለበት በመሀለኛው ላይ እንደውም እንደዚህ ይሻላል። ከዛ 5 ሰንሰል 2 3 4 5 እዚህኛው 1 ሰንሰል ባለበት ላይ 1 ድርብ ክሮሼ እንደዚህ ይመጣል። ልክ እዚህ ጋር እንደሰራ ነው 1 ሰንሰል 2 ድርብ ክሮሼ ተመሳሳይ ቦታ ላይ ከሁለት ሰንሰል ጋር ተመልሰን እዛው ቦታ ላይ 2 ድርብ ክሮሼ 1 ሰንሰል 1 ድርብ ክሮሼ 5 ሰንሰል 3 4 5 1 ድርብ ክሮሼ 1 ሰንሰል 2 ድርብ ክሮሼ 2 ሰንሰል 2 ድርብ ክሮሼ እንደዚህ ይመጣል። ከዛ እዚህ ጋር 8 ሰንሰል የሰራ ነው። አሁን 7 ሰንሰል 1 2 3 4 5 6 7 ነጠላ ክሮሼ
ሰባት ሰንሰል ሁለት ሶስት አራት አምስት ስድስት ሰባት ሲድር ክሮሼ ሁለት ሰንሰል ድርብ ክሮሼ አንድ ሰንሰል አንድ ድርብ ክሮሼ አንድ ሁለት ሶስት አራት አምስት ሰንሰል አንድ ድርብ ክሮሼ ተመሳሳይ ጋር አንድ ሰንሰል ሁለት ድርብ ክሮሼ እያደረግን ዙሩን እንሰራለን። ዙሩን ከሰራን በኋላ ለሚቀጥለው እችኛዋ እዚህ ጋር እንዴት እንደምንዘጋትና ይሄኛውን እንዴት ገጥመን እነዚህን ሁለቱን እንዴት እንደምንሰራ አብረን እንሰራለን። ከዚህ ቪዲዮ ቀጥሎ ፖስት አድርገዋለሁኝ። ስለነበረን ቆይታ በጣም አመሰግናለሁ። ሰላም፣ ጤና፣ ፍቅር ባላችሁበት ይሁን። በክፍል ሶስት በሰላም ያገናኘን። ሰላም።